ጤና አስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን አምስት ጥያቄዎችን ለመንግስት ያቀረበው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጥያቄዎቼ አፋጣኝ ምላሽ ካልተሰጠኝ ሀገር አቀፍ ሰላማዊ ሰልፍ ጠራለሁ አለ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምስክርነት እንዲቀርቡ ከፍርድ ቤት መጥሪያ ተላከላቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለስራ ጉብኝት አዲስ አበባ ገብተዋል በኢትዮጵያና በኤርትራ ህዝቦች መካከል የሰላም ግንኙነቱን ለማጠናከር ያለመ የሰላም ልዑክ ቡድን ሊጓዝ ነው ተባለ ብልጽግና ፓርቲን እንዲቀላቀሉ የተጋበዙ የአዲስ አበባ የህወሓት አባላት ፍቃደኛ ሆነዋል ተባለ በደቡብ ክልል ጎፋ ዞን በተከሰተ ኮሌራ መሰል ወረርሽኝ የአራት ሰዎች ህይወት ማለፉ ተሰማ የሞጣ የመስጊድ ቃጠሎን ባወገዘ የጅጅጋ ሰልፍ ላይ የሰው ህይወት ማለፉ ተሰማ ወደ ዝርዝር ዜናዎቹ እናልፋለን ጠቅላይ ሚኒስትር ዶክተር አብይ አህመድ ለምስክርነት እንዲቀርቡ ከፍርድ ቤት መጥሪያ መላኩ ተሰማ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀድሞ የመረጃና የደህንነት ኤጀንሲ ምክትል ዳይሬክተር ለነበሩት ለሌተናል ኮሎኔል ቢኒያም ተወልደ የመከላከያ ምስክርነት ቃላቸውን እንዲሰጡ ነው ከፍርድ ቤት መጥሪያ የተላከላቸው። ከፍተኛ የሙስና ጉዳዮችን የሚያየው የፌደራል ከፍተኛ ፍርድ ቤት አንደኛ ምድብ ችሎት ነገ ታህሳስ 16 ቀን 2012 በሚታየው በነ ሌተናል ኮሎኔል ቢኒያም ተወልደ የሙስና ክስ ላይ ጠቅላይ ሚኒስትሩ ተገኝተው የምስክርነት ቃላቸውን እንዲሰጡ የፍርድ ቤት መጥሪያ እንደተላከላቸው ታውቋል። ጠቅላይ ሚኒስትሩ የተላከላቸውን መጥሪያ ይቀበሉ አይቀበሉ አሊያም ደግሞ የምስክር ቃላቸውን ለመስጠት ስለመወሰናቸው ግን የተባለ ነገር የለም ሲል አውሎ ሚዲያ ዘግቧል። አምስት ጥያቄዎችን ለመንግስት ያቀረበው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጥያቄዎቼ አፋጣኝ ምላሽ ካልተሰጠኝ ሀገር አቀፍ ሰላማዊ ሰልፍ ጠራለሁ አለ። ጥያቄዎቹ መንግስት የችግሩን መንስኤና የደረሰውን ጉዳት ለማጣራት ለተቋቋመው ኮሚቴ አስፈላጊውን ድጋፍ እንዲያደርግ ወንጀለኞች ተገቢውን ፍርድ እንዲያገኙ የንብረትም ሆነ ሌላ ጉዳት ለደረሰባቸው ግለሰቦችና ድርጅቶች ተገቢውን ካሳ እንዲሰጥና ይቅርታ እንዲጠይቅ የተቃጠሉ መስጂዶችን በአፋጣኝ እንዲገነባ በአማራ ክልል የሚገኙ ሙስሊሞች ያለባቸውን ችግር የሚያጣራና የሚፈታ ኮሚቴ በአጭር ጊዜ ተቋቁሞ ወደ ተግባር የሚገቡ የሚሉ ናቸው። አርብ ታህሳስ 10 በአማራ ክልል ሞጣ ከተማ ሁሉ ባልታወቀ ምክንያት በደረሰው የመስጂዶችና የንግድ ተቋማት ቃጠሎ ዙሪያ ዛሬ ታህሳስ 15 ቀን 2012 ለሁለተኛ ጊዜ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ ሰጥቷል። ምክር ቤቱ በመግለጫውም እስከ ታህሳስ 22 2012 በቂ ምላሽ ካልተሰጠኝ በቅርብ ጊዜ ውስጥ ሀገር አቀፍ ሰላማዊ ሰልፍ እጠራለሁ ብሏል። ምክር ቤቱ ከታህሳስ 15 ጀምሮ ወደ ሞጣ በመሄድ የችግሩን ምክንያትና የጉዳቱን መጠን የሚያጣራ ኮሚቴ አዋቅር ያለው ማለቱም ተሰምቷል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የሃይማኖት ተቋማት ጉባኤ ድርጊቱን በማውገዛቸውና የደረሰውን ጉዳት ተመልክተው ማህበረሰቡን በማጽናናታቸው ምስጋና አቅርቧል። የክርስትና እምነት ተከታዮችንም ለነበራቸው አጋርነት አመስግኗል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ማክሰኞ በተባበሩት አረብ ኤሚሬቶች ጉብኝት የነበራቸው ኢሳያስ አፈወርቂ ዛሬ ረቡዕ ታህሳስ 15 2012 አዲስ አበባ ሲገቡ በጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ተደርጎላቸዋል። ከ20 ዓመት በላይ የዘለቀው የኢትዮ ኤርትራ ፍጥጫ ወደ ሰላማዊ ግንኙነት መቀየሩን ተከትሎ የሁለቱ አገራት መሪዎችና የባህል ቡድኖች ተደጋጋሚ ጉብኝት ሲያደርጉ ከርመዋል። ይሁንና ሁለቱ አገራት ከፍተዋቸው የነበሩትን ድንበሮች ከዘጉም ከራርመዋል። መንግስታቱ ድንበሮቹ የተዘጉት የግንኙነት ህጋዊ ማዕቀፎች እስኪዘጋጁ ነው ቢሉም የህግ ማዕቀፎቹ እስካሁን ይፋ አልተደረጉም። ይህንን መነሻ የሚያደርጉ የፖለቲካ ተንታኞች የሁለቱ አገራት እርቅ ተቋማዊ ከመሆን ይልቅ በግለሰብ መሪዎች ላይ የተንጠለጠለ እንደሆነ ሲተቹት ቆይተዋል። የኖርዌይ ኖቤል ኮሚቴ ደግሞ ለተፈጠረው እርቅ ሰላም ጠቅላይ ሚኒስትር አብይ አህመድን የሰላም ኖቤል ተሸላሚ ማድረጉ የቅርብ ትውስታ ነው። ዶክተር አብይ ሽልማቱ እንዲገኝ የተለየ አስተዋጽኦ እንዳላቸው በተደጋጋሚ ሲናገሩላቸው የነበሩትን ኢሳያስን በቅርቡ እንደሚያገኙአቸውና በሁለቱ አገራት ሰላም ዙሪያም እንደሚመክሩ መናገራቸው ይታወሳል። በኢትዮጵያና በኤርትራ መካከል የህዝብ ለህዝብ ግንኙነቱን ለማጠናከር ያለመ የሰላም ልዑክ ወደ ኤርትራ ያቀናል ተባለ። ሴሌብሪቲ ኢቨንትስ በኢትዮጵያና ኤርትራ ህዝቦች ግንኙነት ማዕከል ያደረገ በሁለቱ መንግስታት መካከል የተጀመረው የሰላም ሂደት የህዝቦችን ተጠቃሚነት ባረጋገጠ መልኩ ተጠናክሮ እንዲቀጥል የሚያስችል ዳስ እርቂ
የእርቅ ዳስ የተሰኘ ጉዞ በቅርቡ ለማከናወን ማቀዱን ተናግሯል። የሴሌብሪቲ ኢቨንትስ ዋና ስራ አስኪያጅ አቶ አብርሃም ገብረ ሊባኖስና አቶ ተመስገን ዓለም እንዲሁም አቶ ጎይቶም ወልደ ማርያም በትላንትናው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ባለፉት 4 አመታት በመጀመሪያው ምዕራፍ ጉዞ የሰላም መዝሙር ለኢትዮጵያና ለኤርትራ ህዝቦች በሚል መሪ ቃል የህዝብ ለህዝብ ግንኙነትን ማዕከል ያደረገ እንቅስቃሴ በማካሄድ በመሁራን፣ በወጣቶች፣ በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በአርቲስቶች፣ በጋዜጠኞች፣ በአክቲቪስቶችና ተጽዕኖ ፈጣሪ ግለሰቦች መካከል ከኢትዮጵያውያንና ከኤርትራውያን ጋር በመሆን መጠነ ሰፊ ውይይቶችንና ምክክሮችን ሲያደርግ መቆየቱን አስታውሰዋል። የዚሁ እቅድ አካል በሆነውና በሁለተኛው ምዕራፍ በሁለቱ ሀገራት መካከል የተጀመረውን ሰላም አስተማማኝ እንዲሆን የሚያደርግ በህወሓትና በኤርትራው ህግ ደፍ መካከል እርቀ ሰላም እንዲመጣ የሚያደርግ የህዝብ ለህዝብ ግንኙነትን ማዕከል ያደረገ ጉዞ ወደ ኤርትራ በቅርቡ ለማድረግ ማቀዱን ተናግሯል። በዚህ የጉዞ ፕሮግራም ላይ ከሚሳተፉ ከ20 በላይ የልዑካን ቡድኖች መካከል የእምነት ተቋማት ከፍተኛ መሪዎች፣ አባገዳዎች፣ ታዋቂ ሰዎችና የመገናኛ ብዙሃን አባላት ይገኙበታል ተብሏል። ከልዑካን ቡድኑ አባላት መካከል ከኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስና ሼህ ቃሲም መሐመድ፣ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቀ ማእምራን ፋንታውን ሙጬና አፈ መምህር አባ ገብረ ስላሴ ጌትነት፣ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ፓስተር ጻድቁ አብዶና ፓስተር ዘሪሁን ደጉ፣ ከኢትዮጵያ ካቶሊካዊት ቤተክርስቲያን አባ ገብርኤል ወልደሃናና አባ ጴጥሮስ በርጋ፣ ከኢትዮጵያ ሃይማኖት ተቋማት ጉባኤ ሊቀ ትጉሃን ቀሲስ ታጋይ ታደለና አቶ ህሉፍ ወልደ ስላሴ፣ ከኦሮሞ አባ ገዳዎች ህብረት አባ ገዳ ጎበና ሆላ እሬሶና አባ ገዳ አልዩ መሐመድ ስሩር፣ እንዲሁም የመንግስትና የግል መገናኛ ብዙሃን እንደሚሳተፉ በመግለጫው ሴሌብሪቲ ኢቨንትስ ተናግሯል። ብልጽግና ፓርቲን እንዲቀላቀሉ የተጋበዙ የአዲስ አበባ የህወሓት አባላት ፈቃደኝነት አሳይተዋል ተባለ። በአዲስ አበባ ከተማ ያሉ የህወሓት አባላት ብልጽግና ፓርቲን እንዲቀላቀሉ ጥሪ ቀርቦላቸው በጎ ምላሽ የሰጡ በርካቶች ናቸው መባሉ ተሰምቷል። ብልጽግና ፓርቲን በመቀላቀል ከህወሓት የሚደርስባቸውን ጫና ግን ከወዲሁ ፈርተውታል። ዋዜማ ሬዲዮ እንደዘገበው የኢትዮጵያ ገዢ ግንባር ሆኖ የቆየው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ እህት ድርጅቶቹን አክስሞና 5 አጋር ድርጅቶቹን ቀላቅሎ ብልጽግና ፓርቲን የመመስረቱ ሂደት ቀና መንገድ ላይ እንደሆነለት እየገለጸ ነው። ከ4ቱ የኢህአዴግ እህት ድርጅቶች 3ቱ ውስጥ ለውስጥ የሚነሱ ቅራኔዎቻቸው እንዳሉ ሆነው ከሞላ ጎደል በሚመሰረተው የብልጽግና ፓርቲ ውስጥ ከስመው ለመዋሃድ ተስማምተዋል። 5ቱ አጋር ድርጅቶችም እንዲሁ የብልጽግና ፓርቲ አካል ለመሆን ስምምነታቸውን ገልጸዋል። የውህድ ፓርቲው አባል ለመሆን ፍላጎት አለማሳየት ብቻም ሳይሆን ግልጽ ተቃውሞውን በብልጽግና ፓርቲ ላይ እያንጸባረቀ ያለው ትግራይ ክልልን የሚያስተዳድረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ነው። ሌሎች ጉዳዮች እንዳሉ ሆነው ውህድ ፓርቲው ህወሓትንና የፌዴራል መንግስትን ይበልጥ አቃቅሯቸዋል። ሆኖም በአዲስ አበባ የኢህአዴግ አደረጃጀት ውስጥ ሆነው ውክልናቸውን ወይንም እናት ድርጅታቸው ህወሓት የሆኑ አባላት ከእናት ድርጅታቸው ወጥተው የብልጽግና ፓርቲ አባል ለመሆን የሚፈልጉ ግለሰቦች ካሉ አዲሱ ውህድ ፓርቲ በአባልነት ሊቀበላቸው ዝግጁ መሆኑ እንደተገለጸላቸው ዋዜማ ሬዲዮ ዘግቧል። እናት ድርጅታቸው ህወሓት ለሆኑና አዲስ አበባ ከተማ የኢህአዴግ አደረጃጀት ውስጥ ለቆዩ አባላትም ይህ አማራጭ በተደጋጋሚ ቀርቦላቸዋል። በአዲስ አበባ ያሉ ቁጥራቸው ቀላል የማይባሉ የህወሓት አባላት በግለሰብ ደረጃ የብልጽግና አባል የመሆን ፍላጎት ያላቸው መሆኑን ገልጸዋል። ነገር ግን የፓርቲው አባል መሆናቸውን ተከትሎ ሊከሰትባቸው የሚችለውን ጫና በመፍራት ፈጣን ውሳኔ ለማስተላለፍ እንደተቸገሩም ተሰምቷል። በርካቶች የህወሓት አባላት በአዲስ አበባ በከተማና በፌዴራል መንግስት መዋቅር ውስጥ በተለያየ የኃላፊነት ደረጃ እየሰሩ ናቸው። ወደ ዱባይ እልካችኋለሁ በሚል ብር ተቀብሎ የማታለል ወንጀል የፈጸመው ተከሳሽ በእስራት መቀጣቱ ተሰማ። ሚስባህ መሐመድ ሰማን የተባለው ግለሰብ በሁለት ተበዳዮች ላይ ባደረሰው የማጭበርበር ወንጀል በ3 ዓመት እስራት እንዲቀጣ መወሰኑን ፌዴራል ጠቅላይ አቃቤ ሕግ አስታውቋል። ግለሰቡ ከመጀመሪያ ተበዳይ ሱማያ አህመድ 20 ሺህ ብር እንዲሁም ከሁለተኛው ተበዳይ ኪሴ አብዲሳ ደግሞ 10 ሺህ ብር እንደተቀበለና ወደ ዱባይ የሚሄዱበት ቪዛ እንደመጣላቸው በተንቀሳቃሽ ስልኩ አሳይቷቸው እምነት እንዲጥሉበት እንዳደረገ በክሱ ላይ ተገልጿል። ገንዘብ የተቀበላቸውን ተበዳዮች ወደ ድሬዳዋ ከወሰደ በኋላ ወደ ዱባይ የሚሄዱበት ትኬት እንዳልመጣላቸው በመንገር ወደ አዲስ አበባ እንዲመለሱ አርጓቸዋል ይላል የአቃቤ ሕግ መረጃ። ተከሳሽ በ1996 የወጣውን የወንጀለኛ መቅጫ ሕግ አንቀጽ 962 ዝባር 1 በመተላለፍ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ጥፋተኛ ነህ በማለት በ3 ዓመት ጽኑ እስራት እንዲቀጣ ወስኖበታል። We'll be right back.
በደቡብ ክልል ጎፋ ዞን በተከሰተ ኮሌራ መሰል ወረርሽኝ የአራት ሰዎች ህይወት አለፈ። በክልሉ ጎፋ ዞን ዛላህና አጋ ደብረጽሃይ በተባሉት ሁለት ወረዳዎች ካለፈው እሁድ ዕለት ጀምሮ ኮሌራ መሰል ወረርሽኝ መከሰቱን ከክልሉ ጤና ቢሮ የተገኘው መረጃ ያስረዳል። በክልሉ ጤና ቢሮ ጤናና ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዋና የስራ ሂደት አቶ እንዳሻው ሽብሩ የበሽታው ምልክት የታየባቸውና የተጠረጠሩ 121 ሰዎች ህክምና እያገኙ እንደሆነ ተናግረዋል። አራት ሰዎች ደግሞ የመጀመሪያ ቀን ላይ ወደ ህክምና ተቋም ሳይደርሱ ህይወታቸው አልፏል። የበሽታው ምልክቶቹ ኮሌራ የሚመስል በመሆኑና በትላንትና ሁለት ናሙናዎችን ወደ ሐዋሳ የሪጅናል ላብራቶሪ ተልኮ እስከ ነገ ድረስም ውጤቱ ይታወቃል ተብሏል። በታማሚዎቹ ላይ የታየው ምልክት ኮሌራ ስለሚመስል የቅስቀሳና የህክምና የመድኃኒት ስርጭት ስራዎች እየተሰሩ ናቸውም ተብሏል። የዕለቱ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።